ጓደኛ ይጠፋል አባት ይጠፋል እናት ትጠፋለች ወንድሞች ይጠፋሉ ቦታ ይግዳል ያጀቡ ሰዎች ይጠፋሉ ዛሬ ልብየ ነው መጀመረው የሰዎች ድምጽ በጠፋ ግዝ የጌታ ድምጽ ከቤት ያይጠፋ አሜን ሁለት እጅ ከፋር ለጸልላችሁ ወይ ጓደኛ በካደ ግዝ አንዳንድ ባል ይግዳል ምስት ይግዳለች ወንድሞች ይግዳሉ አባት ይምቤ እናት ይምቤ አብሮ የበላ አብሮ የጠጣ አብሮ ያገለገለ ለጸልላችሁ ወይ እስከ 30 ድረስ እንዲህ ይሆናል ከእናንተ ብዙዎቻችሁ የማያሻማ ራይታ ያላችሁ የማያሻማ ራይታ ያላችሁ ለአንዳንዶቻችሁ መልአክ ይመጣል አሜን ነብይ ወዳንተ ይላካል ይላካል ማርያም ይላካል አሜን ሰዎች ይመጣሉ እነት መጣ የሚባል ሰው እስከ ቢሮቹ ይመጣል እስከ ጓዳቹ ይመጣል ለአንዳንዱ እሱ ይነሳልሃል እስ ዛሬ ወሲ የኔ ነገር በኢየሱስም በኢየሱስ ይፈታል ይፈታል ጸልላችሁ ወይ አዎ በመትፈራቸው ሰዎች እጅ አሳልፈ አልሰጥም አሜን በመትፈራቸው ሰዎች እጅ አሳልፈ አልሰጥም አሜን ይሄ ጉዳይ ሄዶ ሄዶ ሚሊዮን ብላችሁ የሰጋችሁ ያላችሁ ሁላችሁ ስሙኝ አንድ ጉዳይ ጀምራችሁ ስራ ጀምራችሁ መንገድ ላይ ቆሞ በትካዝ ያላችሁ ሁላችሁ ስሙኝ እኔ በጌታ መንፈስ ጠጋ ብዬ ሳየው ነገሮቻችሁ ሁሉ በቅርብ ጊዜ በሰላም ይጠናቀቃል አሜን እስቲ የፈራው አይወርሰኝም የፈራው ሳይወርሰኝም እስቲ የፈራው አይወርሰኝም የፈራው ሳይወርሰኝም ሊቻለ አንዶር አይደለም ሁለት ወር አይደለም ሶስት ወር የሚያክል ደም ይወጣል ካፉ ሳይቋርጥ ቀን ከጠዋት ከልጄ አፉስ ደም ነው የሚወጣው አለ ገስታውስ አንተ ጋር መጣሁኝ አንተ እንደዚህ አልክ የደሙ ምንጭ ቆማል ከዛ በኋላ የለም ተፈወሰ እጃችሁ ከፈ ምን ቆመ የደም ሁለት እጅ ከፈርገ ለጸልላችሁ ከዛሬ ማታ ጀምሮ አይደገምም ሐዘን አይደገምም ለቅሶ አይደገምም ጭንቀፋ አይደገምም እሺ እግዚአብሔር ሰው እሰይ እንደዚህ አለችኝ ክስ ነበረብኝ የማሳ ጉዳይ ለረጅም ጊዜ ለፎት አገልኩኝ አቃተኝ ግን የሚከርመው እንደዚህ አለች ሐዋርያው ጋር መጣሁኝ ሐዋርያው እንደዚህ ያለኝ አዋጁ ተገለበጠ ታሸንፊያለሽ አለኝ እግዚአብሔር ይመስገን ቦታዬ ወደ እጄ ገባ አሸነፍኩ ያለች ነው ቦታ ነው እጃችሁ ከፈርጉ ነይ ሰላም በይ እጃችሁ ከፈርጉ የምትወጁ ያንቺ ጉዳይ ከእጅሽ አይወጣ እሺ ከኝ ከፈርግና የምወደው የኔ ጉዳይ በኢየሱስ ስም በዚ ከእጅ አይወጣ የምወደው የኔ ነገር የምትወጁ ትዳር የምትወጁ ሀብት የምትወጁ ነገር ቤት ይሁን ማኪና ይሁን ቤተኛ ሁኔታ ውስጥ በኢዳ ይሁን በባንክ ቤተኛው ኬዝ ውስጥ በኢየሱስም የምትወጁ ያንቺ ጉዳይ ከእጅሽ አይወጣ ልጆችሽ አይሞቱም አባቱ አይሞቱም ወንድሞች አይሞቱም ሀብቲ አይሸጥም እርስቲ አይበላ እንደ በዚህ አመል ለዋታን የዋጣው ጭምር ይተፋል እንኳን ደስ አለሽ እሺ እግዚአብሔር ሰው ለዚህ አለችኝ የዛሬ 7 አመት ባለቤቴ ወደ ገስታውስ ሄዳለች አንተ ጋር ሲሄድ ደብዳቤ ጽፌ ላኩኝ እግዚአብሔር አምላክ አዋጅን ይገለብጣል በየአምኜ የሚገርመው ባለቤቴ እንደገባ እንደዚህ አለኝ ከባለቤቴ ላይ ከባድ የሆነ የጨጓራ በሽታ አያለው በሷ ላይ በሱ በባለቤቱ ላይ ማለት ነው ከባድ የሆነ የጨጓራ በሽታ አያለው እግዚአብሔር አምላክ ይሄንን አዋጅ ገለበጠ ያ ብቻም አይደለም ምትሞት ሳይሆን ምትቀባናት ምታገለግልናት አለ እግዚአብሔር ይመስገን አሁን አዋጅ ተገልብጦ ያገለገልኩ ነው ጌታን አመስግኑት ላለች አሜን አሜን ባለቤቱ ገስታውስ እሷ እዚህ ሆና እስቲ አሜን አሜን ከጥሎስ እሷ ሰዓቱን ትምብት መጣ እንደምትቀባ እንደምታገለግል ለጸልላችሁ እናንተ ገስታውስ ሰዓቱ ቸርች ሰዓቱ ጉባኤ ሰዓቱ በስማችሁ የመጣ ትምብት አለ እሱ በዚህ ወር ይፈጸማል አሜን እስቲ እነብልሲ አኔ ጉባኤ ሳልሄድ ገስታውስ አልገባ ቸርች ሳልሄድ በነስም ከእናንተ በኩል ከመስተከ ከባለ በኩል የመጣ ትምብት በዚህ ወር ውስጥ በኢየሱስ ስም ብለሲ ይፈጸማል በዛኔ ይፈጸማል ያ በህይወታችሁ ይፈጸማል እንኳን ደስ አለሽ ይሳካልሽ እሰይ ይሄ አባት እንደዚህ ያለኝ የሚገርመው የሆነለት በአዋሳ ገስታውስ የአንድ ለአንድ ጸሎት ነው የሚገርመው የምጨነቀበት የስኳር የግፊትና የጨጓራ በሽታ ታማሚ ነበርኩኝ ለረጅም ጊዜ አሰቃየኛል ሐዋርያው ሲገባ እንደዚህ ያለኝ አዋጅ ተገለበጠ አለኝ ስኳርም የለም ግፊትም የለም ጨጓራም የለም አለኝ ሄጄ ስመረመር ስኳር የለም ግፊት የለም ጨጓራ የለም
ወንድሜ በጣም የተሰቃየው በስልክ ጸሎት ነው የተፈወሰው። ከባድ የሚያመው የኩላሊትና የጨጓራ በሽታ ነበር። ጸለይክለት አዋጅ ተገለበጣልኩ ሄዶ ሲመረመር ነጻ ነው። የቲቪ ላይ ያለው ስልክ ወዘተ ብሎ ወስዶ በስልክ ጸሎት ሆነልክ ተሆነልህ እዛ ተብቀኝ። አሁን ደሞ ትወልዳለህ። ይሄ ወንድሜ እንደዚህ አለኝ፣ መጣው አንተ ጋር አለ፣ ምንም የለኝም ደሃ ነኝ አለ፣ እግዚአብሔር ላንተ ብዙ በረከት ይሰጣል አልከኝ አለ። ይሄን ቁልፍ ብቻ ወስጄ ሁለት ሞተር ገዝቻለሁ አለ። ይሳካለ ወደ ማኪና ቀየርኩ። እሺ ايه دغمو እንደዚህ አለኝ ኩላሊት ፌል አድርጓል ተባልኩኝ አለ። ዋጋ የለህም ተስፋ ቁረጥ ተብዬ ያላ አንተ ጋር መጣው አለ። ተጸለየ አዋጅ ተገለበጠ ተባለ። ሄጄ ስመረመር ፌል የተባለው ነጻ ነው ተባለ። እሺ እሺ አንዴ አሜን። ስልክ ይዛቻ ወደ ለከ ፈርጉ። በዚህ ስልክ ሰበር ዜና አሜን። ሰበር ዜና አሜን። ወደ ለከ ፈርጉ። ምርኮ ይመለስ ስልካችሁን ከፈርጉ። እሺ እንደዚህ ያለኝ ይሄ በጣም የምሰቃይበት ኪንታሮት ነበር አለ። ተጸለየልኝ። ከተጸለየልኝ በኋላ ኪንታሮቱ የትግባ የትግባ የለም ጠፋ። እሺ ايه ወንድሜ እንደዚህ ያለኝ ጨጓራዬ ላይ ካንሰር አለብ ተባልኩኝ። በጣም ተሰቃየው። እኔ መልስ ያለበትን አቃሎ ብዬ ገስታውስ አንተ ጋር መጣው። ተፈውሰሃል አልከኝ። ሄጄ ስመረመር የጨጓራ ካንሰር የለብህም ነጻ ነህ ተባርካል። እሺ አንሳነ ኢየሱስ አይልም ድገም እስቲ። በስልኮቻችሁ መልካም ዜና ይሰማ። ወደ ለከ ፈርጉ። በኢየሱስም በዚህ ስልክ ሰበር ዜና ይሰማል። አሜን። ስለ አባቴ ይሰማል። አሜን። ስለ እናቴ ይሰማል። እሺ ወንድሜ እንደዚህ ያለችኝ በጣም መሰቃይበት የኩላሊት በሽታ ነበር። ያሰቃየኛል፣ አያስቀምጠኝም፣ አያስነሳኝም። አንተ ጋር መጣው። ተጸለየ። ከተጸለየ በኋላ በሽታው የለም አሁን። እንኳን ደስ አለሽ። እሺ ايه ወንድሜ እንደዚህ ያለኝ ሶስት በሽታ ያመኛል። ግፊት፣ ኩላሊት፣ ጨጓራ። ሰቃይ ነበር፣ እጨነቅ ነበር። ጸለይክልኝ። ከዚህ ሰዓት ጀምሮ ይሄ አዋጅ ካንተ ተነሳ አልከኝ። ጌታ ስሙ ይባረክ። ጨጓራም ግፊትም የለም፣ ነጻ ወጥቻለሁ ይላል። ጉበት በጣም ያመኝ ነበር፣ ያሰቃየኝ ነበር። አንተ ጋር መተ ከጸለይክልኝ በኋላ ከዛ ሰዓት ጀምሮ የጉበት በሽታ ከኔ ላይ ተወሰደ። እጃችሁን ከፍ አድርጉልኝ። ጠላቶቻችሁ በጉበት አይታመም። አሜን። መጥፎ በሽታ ነው ይሄ ጉበት በሽታ፣ ካንሰር መጥፎ በሽታ ነው። ለጸልላችሁም በአስቸጋሪ በሽታ አትሞትም። አሜን። ዛሬ ፈውስ ይሆናል። አሜን። ታሪካችሁ ይቀየረ። እሺ ወንድሜ፣ ይሄ ወንድሜ በጣም አይምሮን ስቶ እንደዚህ ምን እንደምታዩት አይደለም፣ አብዶ ነበር። ሰው ሁሉ በጣም ያመው ነበር ጭንቅላቱን። የሚገርመው ሰዎች ናቸው ይዘውት የመጡት። ዛሬ ለምስጋና ሲቆም እናንተ እንደቀላል እንዳታዩ፣ የሳተ ራሱን የሳተ ሁሉ ነገር ተስፋ የተቆረጠለት ነበር። የእግዚአብሔር ሰው እንደዚህ አለ፣ ይፈወሳል፣ አዋጅ ይገለበጣል አለ። ያ አበደ የተባለው ሰው ተፈውሶ ልብስ ለብሶ ቆሞ ለምስጋና መጥቷል። ጂንካዎች ክብር አምጡ ለጌታ እስቲ። ሃሌሉያ። አሜን። እስነገ እንዴ ራሱ ተፈውሶ ወጥቶ ነው መናገር። ተፈውሶ ራሱ ነው መስከረው። ያበደው ያለቀለ እጃችሁ ከፍ አድርጎ። የእብደት መንፈስ ከቤታችሁ ተመታ። አሜን። ሊያሳብዳችሁ የመጣ ተመታ። አሜን። እሺ ወንድሜ እንደዚህ አለችኝ፣ አክስቴ ሁለት እግሯ ሁሉ ሽባ ሆኗል፣ መራመድ አችልም፣ ለኦፕራሲዮን ቀጠሮ ነበር አለች። ግን አንተ ጋር ገስታውስ መጥቶ አንተ እንደዚህ ያልክ አዋጅ ተገልብጧል፣ ትራመዳለች አልክ። አሁን ተፈውሳ እየተራመደች ነው። ጌታን አመስግኑ በልልታ። ይሄ ነው ጌታ ማለት። ማነው እጄ የሚያወዛወዝ? ማነው እጄ የሚያወዛወዝ? አንተ ኢየሱስ አይልም። ኢየሱስ ድገሙስቲ። ኢየሱስ ድገሙስቲ። ኢየሱስ ዛሬ ማታ ምርኮ ይመለሳል። አሜን።